በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ ዕስራሁ ወሰሙኑ ለኅዳር በዛቲ ዕለት ኮነ ሰማዕተ ቅዱስ ሰረብዓሞን ኤጲስቆጶስ ዘሀገረ ኒቅዮስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 28 ቀን የሚነበብ የሚጸለይ ስንክሳር። በዚች ቀን የሀገረ ኒቅዮስ ኤጲስቆጶስ ቅዱስ ሰረብዓሞን በሰማዕትነት አረፈ። ይህም ቅዱስ በኢየሩሳሌም ሀገር ከሌዊ ነገድ ለሆነ ለእስጢፋኖስ ከዘመዶቹ ውስጥ ነው። የአባቱም ስም አብርሃም ነው። እርሱም የሌዊ ልጅ የዮሴፍ ልጅ ለስምዖን ወንድም ለእስጢፋኖስ እናት ወንድሟ የሆነ ነው። በተወለደም ጊዜ በአባቱ ስም ስምዖን ብለው ጠሩት። አባቱም ሲሞት ክርስቲያን ይሆን ዘንድ ወደደ። ከእግዚአብሔርም የታዘዘ መልአክ ተገለጸለትና ወደ ኤጲስቆጶስ አባ ዮሐንስ እንዲሄድ አዘዘው። እንዳዘዘውም ሄዶ ሄደ። እርሱም የመድኃኒታችን የክርስቶስን ሰው የመሆን ምስጢር ገለጠለት። ግን ዘመዶቹ የሆኑ አይሁድን ስለፈራ በኢየሩሳሌም ሀገር የክርስትና ጥምቀትን ሊያጠምቀው አልደፈረም። ኤጲስቆጶሱም ስለ እርሱ ምን እንደሚያደርግ ሲያስብ እመቤታችን ቅድስት ድንግል ማርያም ተገልጣለት ወደ እስክንድርያ ሊቀ ጳጳሳት ቴዎናስ እንዲልከው አዘዘችው። ሰረብዓሞንም እየተጓዘ ሳለ እነሆ የእግዚአብሔር መልአክ ቀደም ብሎ በሰው አምሳል ወደ ቴዎናስ ቀርቦ ስለ ቅዱስ ሰረብዓሞን አስረዳው። ሰረብዓሞንም በደረሰ ጊዜ የእግዚአብሔር ሕግ አስተምሮ የከበረች የክርስትና ጥምቀትን አጠመቀው። ከዚህ በኋላ ከእስክንድሪያ ከተማ ውጭ በሆነች በአባ ሳዊሮስ ገዳም ውስጥ መነኮሰ። አባ ቴዎናስም ባረፈ ጊዜ በእርሱ ፈንታ አባ ጴጥሮስ ተሾመ። ያን ጊዜም መልክተኞቹን ልኮ ይህን አባ ሰረብዓሞንን ወደ እርሱ አስመጥቶ በሊቀ ጵጵስናው ስራ እንዲረዳው አደረገ። ከዚህም በኋላ ኒቅዮስ ለሚባል ሀገር ኤጲስቆጶስነት ሾመው። ብዙዎቹ አብያተ ክርስቲያናትን በእርሱ ደስ አላቸው። እግዚአብሔርም በእጆቹ ድንቆች ተአምራቶችን አደረገ። በሀገሩ አቅራቢያም ሰዎች የሚያመልኳቸው የጣዖት ቤቶች ነበሩ። ያጠፏቸውም ዘንድ እግዚአብሔርን ለመነው። በዚያንም ጊዜ ምድር አፏን ከፍታ ዋጠቻቸውና በቦታው ላይ ባህር ሆኖ ሸፈናቸው። እግዚአብሔርም ከሀገረ ስብከቱ ጣዖታትን ደመሰሰ። ዳግመኛም አብን ወልድን መንፈስ ቅዱስን አንድ አካል የሚያደርግ ከሰባልዮስ ስድብ አስወግዶ ዲዮቅልጥያኖስም ክዶ ጣዖታትን ባመለከ ጊዜ ቅዱስ ሰረብዓሞን የአማልክትን አምልኮ እንደሚሽር ነገሩት። እርሱም ሰምቶ ተቆጣ። ወደ እርሱም እንዲያመጡ ታዘዘ። ሲወስዱትም ከንጉሥ መልክተኞቹ ጋር እስክንድሪያ ከተማ ደረሰ። ሊቀ ጳጳሳት ጴጥሮስም ወደ እርሱ መጣ። ከእርሱም ጋር ብዙ ካህናት ነበሩ። ሰላምታም ሰጡት። ሴቱንም እንደ እግዚአብሔር መልአክ ፊት ብሩህ ሆኖ አዩት። ወደ ንጉሱም በደረሰ ጊዜ የተለያዩ ብዙ አይነት ስቃይ አሰቃየው። ክብር ይግባውና ጌታችን ኢየሱስ ክርስቶስም ያለ ጥፋት በጤንነት አስነሳው። ይህንን ድንቅ ስራ አይተው ክብር ይግባውና በጌታችን ኢየሱስ ክርስቶስ ብዙዎች አመኑ። ህዝቡ ሁሉ በእርሱ ምክንያት በጌታችን እንዲያምኑ ንጉስ ፈርቶ የአንዴናው ገዥ አርያኖስ ወዳለበት ወደ ላይኛው ግብፅ ሰደደው። በዚያም እንዳያሰቃየውና ራሱንም በሰይፍ እንዲቆርጡ በዚያንም ወቅት መኮንኑ አርያኖስ የኒቅዮስ ከተማ ወደ አቅራቢያ መርከብ ውስጥ ነበረ። መርከቢቱን ቆመች። ከቦታዋም ሊያንቀሳቀሷት አልተቻላቸውም። ቅዱስ ሰረብዓሞንን አውጥተው ለሀገሩ ደቡብ ወደሆነ ቦታ ወስደው በዚያ ራሱን በሰይፍ ቆረጡት። ምዕመናን መጥተው ስጋውን ወስደው በክብር ገነዙትና በቤተ ክርስቲያን ውስጥ አኖሩት። ከስጋውም ድንቆች ታምራት ሆኑ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚያ አባት ጸሎት ይማረን፣ በረከቱን ከእኛ ጋር ትኑ ለዘላለሙ አሜን። ሰላም ለከ ለቀዳሜ ሰማያት ዘመዱ ወፈጻሜ ሰማያት ስም ሱታፌ ከበዱ ለሰረብዓሞን ለሊከ አማዓላውያን ሰደዱ ሶበሪው ለፈጣሪ ለሳነ ገጽከ በአውዱ ታህተ እገሪከ ነአናብስ ሰገዱ። ሰላም እብል ስና ሰረብዓሞን ዘኤፍራታ ነጺሮሙ ጥቀ ለህሊናሁ ጥብአታ ከመይኩኑ ሰማይተ ውስተ አውደ ግሩም ሃተታ ገደፈ አብ እጓሎ ወእመኒ ወልታ ወመራትኒ ሀደገት ሐማታ። በዚች ቀን በኢትዮጵያ ምድር በደብረ ቆናጽን ተጋድሎን የፈጸመ አባ ሊቃኖስ አረፈ። በረከቱም ከእኛ ጋር ትኑ ለዘላለሙ አሜን። ሰላም እብል ለሊቃኖስ አሉ እምቅዱሳን ተሳቱ ለይትፈቀዱ በከተማ ርእስ ዘልፍ አክሊለ ሕይወት ያኡዱ አጻብኢሁ ጊዜ ጸሎት አጻብኢሁ ጊዜ ጸሎት አምሳለ መሃቱ ዘነዱ ወበእሂ ዘበትር ካይበ ዘተሰቁረ እዱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ ዕስራሁ ወተስዑ ለኅዳር በዛቲ ዕለት ኮነ ተዝካረ ልደቱ ለእግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ሎቱ ስብሐት
እግዝእትነ ቅድስት ድንግል ማርያም ሳሉ እምረቱ ያህሉ ምስሌን ለዓለመ ዓለም ወበዛቲ ዕለት ኮነ በመዋዕሉ ለዲዮቅልጥያኖስ ከሃዲ ዘሃበሃሎ ወዛቲ ዕለት ኮነ ሰማዕተ ቅዱስ ወክቡር ጴጥሮስ ሊቀ ጳጳሳት ዘሀገረ እስክንድርያ ወልቆሙ ለአበው ሊቃነ ጳጳሳት አስሩ ወሰባቱ ውእቱ ኮነ ተፈጻሜተ ሰማዕት። ወበዛቲ ዕለት ተስካሮሙ ለአርባ ወሰባቱ አይላፋት ለኮኑ ሰማዕት በመዋለ ዲዮቅልጥያኖስ ንጉሥ በረከቶም ሳሉ ምስሌን ለዓለመ ዓለም። ወበዛቲ ዕለት ኮነ ሰማዕተ ቅዱስ ቀለሚንጦስ ረዱ ለቅዱስ ጴጥሮስ ሊቀ ጳጳሳት ዘኮነ ሊቀ ጳጳሳት ለሀገረ ሮም። ዘአቅረብኩ ማይሌተ አዘኪሬ አይላፈ ምለተጸምዱከ ዘልፈ ለላነብ ተወከብ ዘንቤቴ መጽሐፈ እንተረሰይ ከእግዚኦ ጸድቀ መበለት ኩፈ እምላ አበው ቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ጻድቃን ወሰማያት ደናግል ነቢ ወመነኮሳት ሄራን ባርኩ አርኮ ጉባኤ ዛቲ መካን እስከ አረጋዊ ልሄ ክብንሆስ ህፃን ለዘጻፈ በከርታስ ወለዘጻፉ ዘይደረስ ለዛንበ ለዘተርጎሙ በልሳን ሀዲስ ወለዘሰማ ቃሎ በእዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይ ስውረ ይማረና ኢየሱስ ክርስቶስ አምላካችን እግዚአብሔር የሰማነውን በልቦናችን ያሳልፍብን፣ ከቅዱሳኑ ረድኤት በረከት ያሳትፈን፣ የቸርነቱን ስራ ይስራልን። የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት ረድኤት በረከት ይደርብን። ከታዘዘው መቅሰፍት ከደዌ ስጋ ከደዌ ነፍስ ሰውረን። ለሀገራችን ለቤተክርስቲያናችን ለህዝባችን ሰላሙን ፍቅሩን አንድነቱን ላክልን። አጽራረ ቤተክርስቲያንን አጽራረ ሀገርን አጽራረ ሰላም ያስታክስልን። የንስሐ ልቦና ይስጠን እግዚአብሔር የንስሐ ልቦና ይስጠን። እኛም ንስሐ ገብተን ፈጣሪያችንን አመስግነን ስጋውን ደግሞ ተቀብለን ከእሱ ጋር እንድንኖር አምላካችን እግዚአብሔር ይርዳን። የታሰሩትን እግዚአብሔር ያስፈታልን። በመከራ በጭንቅ በስደት ያሉትን ወገኖቻችን ከጭንቀት ከመከራ ይሰውርልን። በአልጋ ቁራኛ በደዌ ዳኛ የተያዙትን ሁሉ ይፈውስልን። እግዚአብሔር አምላካችን ሀገራችንና ህዝባችን ይጠብቅልን። አቡነ ዘበሰማያት ቅድስት ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አርነነ ወባልሐነ ኩሉ ኩሪስነ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለም ወለዓለመ ዓለም። ወሰላመ ቅዱስ ገብርኤል መልአኮ እግዝእትነ ማርያም ሰላም ለኪ ድንግል ወይናት ወድንግል ወስጋኪ እግዚአብሔር ጽሆት ሰላም ለኪ ወሮክ ታንቲ ማነስ ተወሮክ ፍሬ ከትስኪ ተፈሲ ብሲት ኦም ሊተጸጋ እግዚአብሔር ምስሌኪ ሰአሊ በቀሊ ምህረተ በፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስራኤልነ ኃጣውኢነ ተማጸነልኪ እግዚእ ኢየሱስ ክርስቶስ ሥራየ ኃጢአት ወደምሳሴ አበሳ መፍቀሪ ንስሐ ሥራየ ኃጢአት ወኃጢአተ ኩሉ ሕዝብከ ስናውቅ በድፍረት ሳናውቅ ወስተት ከልጅነት እስከ እውቀት የሰራ